ሰላም ውድ የዚህ ቻናል ቤተሰቦች እንኳን ደህና መጣችሁ። የዛሬ ቪዲዮአችን ደግሞ የምናየው እንዴት ሊንክ በመላክ ብቻ በቀን በጣም ብዙ ገንዘብ እንዴት እንደምናገኝ ነው። ስለዚህ እስከ መጨረሻው ድረስ ተከታተሉ። ቦነስ ይኖረዋል መጨረሻ ላይ ቀለል ያደርግልናል ስራው። ስለዚህ እስከ መጨረሻ ድረስ ተከታተሉ። እናም ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ካረጋችሁም በኋላ ደግሞ የደውሏን ምልክት ተጫኗት አዲስ ቪዲዮ በመለቅበት ሰዓት እንዲደርሳችሁ። ስለዚህ አሁን በስልክ ነው ማሳያችሁ፣ እናንተ በኮምፒውተር ሆናችሁ መከታተል ትችላላችሁ። ስለዚህ ወደ ቪዲዮ እንገባለን ማለት ነው። አሁን በመጀመሪያ ቀጥታ ወደ ብሮዘራችን ውስጥ እንገባለን። ልክ ብሮዘራችን ውስጥ እንደገባን መላቶፕ ብለን ሰርች እናደርጋለን። ልክ መላቶፕ ብለን ሰርች እናደርግ እዚህ ጋር መጀመሪያ ይመጣልን ፔጅ ወይም ድረገጽ አለ። እሱን እንነካለን። ልክ አሁን ትንሽ ቆያል እንጠብቀዋለን። ያው እንደነካነው መላቶፕን በመጠቀም ገንዘብ ያገኙ ይላል። መላቶፕ የተለያዩ ሊንኮችን ወደ ሶሻል ሚዲያ ሼር በማድረግ ተከፋይ የሚሆኑበት ድረገጽ ነው። ይሄ ማለት እዚህ ላይ ያሉትን መላቶፕ ላይ ያሉትን ሊንኮች የቪዲዮ ሊንኮችን ናቸው። እነሱን ኮፒ ያደረግን ወደ ሌላ ሶሻል ሚዲያዎች ወደ ፌስቡክ ሊሆን ይችላል፣ ቴሌግራም የፈለጋችሁት በቃ ሰው ያይልኛል ብላችሁ ወደ የምታስቡት ትልካላችሁ ማለት ነው። ከዛም ብር ይከፍላችኋል ማለት ነው። እዚህ ጋር እንዴት ነው የሚሰራው የሚላለ ይሄንን ማንበብ ትችላላችሁ። እኛው ወደ ክሬት ኒው አካውንት ቢለን እናከዋለን። ከዛ እዚህ ወደዚህ መስኮት ይገባላችኋል። እዚህ ጋር ክሬት አካውንት ይላል። እዚህ ጋር ፉል ኔም፣ ሞባይል፣ ኢሜል አድረስ ከዛ በኋላ ፓስወርድ ይጠይቃችኋል። ፓስወርዳችሁ ሃርድ ፓስወርድ ማስገባት አለባችሁ። ይመረጣል ሃርድ ፓስወርድ አስገቡ። ከዛም ፓስወርዳችሁን ኮንፊርም ታደርጋላችሁ። እኔ አሁን ስለከፈትኩ ቀድሜ ሳይን ኢን እለዋለሁ። ትንሽ እንጠብቀዋለን። ያው ከፈተ። እኔ አሁን ይሄን ቪዲዮ ከመስራት በፊት ከፍቼ ነበረ እና ሊንኮቹን ሼር ስላደረኩኝ እና 0.03 ኢቲብር ኢትዮጵያን ብር ሰርቶብኛል። ከዛኛ አሁን ምንገባው ቀጥታ ውስጥ እንዳመጣን እዚህ ጋር ለእናንተ እዚህ ጋር ሁለት እንትኖች ያመጣላችኋል። ሁለት ኖቲፊኬሽን ነገሮች። ከዛ እነሱን የፔመንት ስታተስ ነገር ነው ትሞሉታላችሁ። በምን መንገድ ይከፈልላችሁ ይላችኋል። በአሞሌ ይጠይቃችኋል ወይ በባንክ ኦር ደግሞ በሞባይል ካርድ ሪቻርጅ ይጠይቃችኋል ማለት ነው። እሱን ትመርጣላችሁ። ከዛን መስራት ይጀምራል ማለት ነው። እናንተ እዚህ ጋር የምትነኩት ፖስታስ የሚለውን ተነካላችሁ። እሱን ከነካችሁ በኋላ ነው እነዚህ ናቸው ቪዲዮዎች ማለት ነው። እናንተ ቀጣይ ሄዳችሁ ኮፒ ሊንክ ማድረግ ነው። በቃ እዚህ ጋር አሁን ለምሳሌ ይሄንን ኮፒ ሊንክ ለዋለሁ። ከዛ ወደ መፈልገው ወደ ፌስቡክ ሼር ማድረግ ትችላላችሁ። ወደ መፈልገው ቴሌግራም ግሩፖች ላይ ሊሆን ይችላል። ለዛ ላይ እየለቀቃችሁ ሰዎች የእናንተን ቪዲዮ ክሊክ አድርገው ባዩ ቁጥር እናንተ እዚህ ብር ይገባላችኋል ማለት ነው። እዚህ ጋር እንደምታዩት ያና ፔመንት ሴቲንግ ውስጥ የቅድሙ ይልቃችሁ ይሆናል። እዚህ ጋር እኔም በካርድ ሪቻርጅ ላረኩት ሞባይል ካርድ ሪቻርጅ ይላል። እዚህ ጋር ቁጥሬን አስገብቻለሁ። እኔም ማገኘው ብር በካርድ ነው ማለት የሚገባል። ከፈለጋችሁ እናንተ በባንክ ትራንስፈር ታደርጉ ትችላላችሁ፣ በአሞሌ ታደርጉ ትችላላችሁ፣ እንደፈለጋችሁ ማለት ነው። ስለዚህ እናንተ እንደፈለጋችሁ ገንዘብ መቀበል ትችላላችሁ። እናም የዛሬ ቪዲዮአችን ደግሞ በዚህ ያጠናቀቃል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ አድርጉ። እናም ደግሞ ለጓደኞቻችሁ ሼር በማድረግ ይህንን ቪዲዮ አይተው እነሱም ደግሞ ገንዘብ እንዲሰሩ እንድትረዷቸው ሼር በማድረግ አግዙን። እናም ደግሞ ሰብስክራይብ በማድረግ ሰብስክራይቧን ከነካችሁ በኋላ ደግሞ የደውል ምልክቷን ንኩ። በየጊዜው በምልክበት ጊዜ አዳዲስ ቪዲዮዎች እንዲደርሳችሁ። ስለዚህ የዛሬ ቪዲዮአችን በዚህ ያጠናቀቃል ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። እናም በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም